ሰላም ጤና ይስጥልኝ የተወደዳችሁና ና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅዱስ ድንግል ማርያም የስራ ታደራ ልጆች እንኳን ለጻዲቁ ላቦነት ያክል ሃይማኖት ጽንሰቱ እንዲሁም በለቱ ታስበው ለሚውሉ ጸርቀን ሰማታት ወራዊና አመታዊ ክብረ ባል በሰላም በፍቅር በአንድነት በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለርቱ ይሁን አሜን! አንድ አምላክ በሚሆን ብኣብ በመንፈስ ቅዱስ ስም መጋቢት 24 ሃዲስ አዋሪያ ፀሓይ ዘኢትዮጵያ ቦነ ተክለ ሃይማኖት የተጸነሱበት ዕለት ነው እርሳቸውም ገና በተወለዱ በአንድ ዓመታቸው ይህንን ታላቅ ታምር ኣደረጉ ጸጋዛብና እግዚኦ ሃርያ የሚወርሳቸው ልጅ እንደሌላቸው አይተው። ለነፍሳቸው ስንቅ ሆናቸው ዘንድ በቤታቸው ያላቸውን እጅግ የበዛ ንብረታቸውን ብሩ ወርቃቸውን ሁሉንም አውጥተው ግማሹን ለቤተ ክርስቲያን ሰጡ የቀረውን ደግሞ ለጦም አዳሪዎችና አከፋፍለው ጨረሱ ከዚያም በኋላ የዳሞቱ ገዢ ከሃዲው ንጉስ ሞቶሎሚ እግዚኦ ሃርያን በግፍ ማርኮ ንግስት ንግሥት አድርጎ ሊያግስ ሲል ሊቀመላ ቅዱስ ሚካኤል ነጥቆ ወስዶ ጸጋ ዛብ ካለበት ቤተ መቅደስ አደረሳት ሁለቱም እግዚአብሔርን እያመሰገኑ አብሮ መኖር ከጀመሩ በኋላ ሁለቱም ታላቅ ራይን አዩ ራዩንም መላኩ ስለ አቡነ ተክለ ሃይማኖት የተነገረ መሆኑን ተረጎመላቸው በዚህም መሰረት ጻዲቁ አባታችን በተያዛስ 24 ቀን ፍሳ ሀፂዮን ተክለ ሃይማኖት ተወለዱ እነርሱም ታላቅ በዓልን አደረጉ አባታችንም በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ኦቱ መንፈስ ቅዱስ ማለትም አንዱ አብ ቅዱስ ነው አንዱ ወልድ ቅዱስ ነው አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል ወላጆቻቸውም ስማቸው ፍሳ ጽዮን አሏቸው ይኸውም የጽዮን ተለዋ ደስተዋ ማለት ነው ፍሳ ጽዮን አንድ ዓመት ከሆነው በኋላ በሸዋ ክፍለ ሀገር ረሃብ ሆነ ይልቁንም በዞረር አውራጃ ጸና እግዚዮ ሃርያም ካህኑን ካህኑን ባሏን ጸጋ ዘአብን እንሆ የመላእክት አለቃ የቅዱስ ሚካኤል በዓል ደረሰ በእጃችን ምንም ምንም የሌለን ምን እናደርጋለን ወይስ አንሞት በህይወት እያለን በአሉን እናስተጓጉላለንን አሁንም እግዚአብሔር የምናደርገውን ያመለክተን ዘንድ ወደ ቤተ መቅደስ ሄድና ወደ እግዚአብሔር አመልክት አለችው ይህንንም ስትናገረው እንቧዋን እያፈሰሰች ነበር ጸጋ ዛብም ታለቃ አለቃ የቅዱስ ሚካኤል በአሉ ታጎለብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብርብር ብሎ አለቀሰ ወደ ቤተ መቅደስም ገብቶ ከመንበሩ ስር ተደፍቶ ያለቅስ ጀመር አቤቱ ልመናዬን ወደ አንተ አቀርባለሁ ችግሬንና ሀሳቤን ላንተ ነግራለሁ በሲና በረሃ ጀምረህ እስከ ቃዴስ ብሔር ድረስ ባለሟልህ በቅዱስ ሚካኤል እጅ እስራኤልን መና የመገብካቸው አንተ ነህ ዛሬም አንተ ነህና የማደርገውን ነገር አመልክተኝ በማለት እያለቀሰ ጸለየ እርሱም በቤተ መቅደስ ሆኖ እንዲህ እያለ ሲለምን ሚስቱ ግዜዮ ሃርያ በቤቷ ደጃፍ ተቀምጣ ታለቅስ ነበር የተመረጠ የአንድ ዓመት ልጇ ተክለ ሃይማኖትም እናቱ ስታለቅስ አይቶ እንበዋን በጣቱ ጠረገላት እርሷም የመላእክት አለቃ የቅዱስ ሚካኤል ባል እንዲታጎል ይሄ ልጅ አያውቅም ምን ይለኛል ብላ ጡቷን አጎረሰችው ብላቴነውም መጥባቱን ትቶ ወደ ቤት አግብኝ እንደሚል ወደ ቤት ጠቅሶ ቢያሳያትም ማበባሉ አልገባትም ነበር እርሱ ግን ወደ ቤት ለመግባት እያመለከተ ጮኋ ለቀሰ እናቱም ወደ ቤት አግቢኝ ማለቱን ባወቀች ጊዜ ከቤት ምናለኝ እያለች ልጇ ስላለቀሰ ብቻ ይዘው ገባች በቤት ውስጥም ጥቂት የስንዴ ዱቄት በእንቅብ ውስጥ አንድ ድርጎ የሚሆን ነበር ህፃኑም ይህንን እንቅቡን ስጭኝ እንደሚል ጠቅሶ አሳያትና አምጥታ ሰጠችው እርሱም እጁን ከዱቄቱ ላይ ጫነው ወዲያውም ዱቄቱ ሞልቶ ፈሰሰ እርሷ ሚሄንን ድንቅ ስራይታ እጅግ ተደንቃ ተደሰተች ዳግመኛም ልጇ ሁለተኛውን እንቅብ አምጭ ብሎ ጠቀሳትና ቀረበችለት እርሱም እንደጨመረ እንደ መጫወት ጥቂት ዱቄት ዘግኖ በሁለተኛው እንቅብ ላይም በጨመረበት ጊዜ ወዲያው እንቅቡ በታምራት ሞልቶ ተገኘ እናቱ እግዜ ሀርያም ሶስተኛ እንቅብ አመጣችለትና እንደ ቀድሞ ሞላ ዮሃርያ ቢደክማት ለሰራተኛዋ አርጂን ብላ ጠራቻት ና ዘጠኝን አመጣችላት ዱቄቱም በነዚያ ሁሉ ሞልቶ አስራ ሁለት እንቅብ ሆነ በዚያች ቀን በካህኑ በጸጋ ዛቤት ቤት የእግዚአብሔር በረከት ሞላ የአንድ አመቱ ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ልዝለልዝለላለ እናቱ እግዚኦ ሀርያም ይሄ ልጄ እንደ ፈጣሪ ሁሉ ነገር የሚቻለው ነው ብላ አሰበች ጥቂት ቅቤ ብቻ ያለበትን የቅቤ ማሰሩ አምጥታ እጁን እንደ መስቀል አማትባ ከውስጡ በጨመረችውም ጊዜ ቅቤ በሳት እንዲያፈሉት ፈላና ፈጥኖ ሞልቶ ሰራተኛዋም ታላቅ እንስራ አምጥታ ከቅቤው ጥቂት ጥቂት እየቀዳች በጨመረች ጊዜ እንስረው ሞላ ዞሃርያም የጨውንም ሙዳይ አምጥታ እንደ ቀድሞው እጅ በመስቀል ምልክት አማትባ በውስጡ በጨመረችው ጊዜ ፈጥኖ ሞላ የኑቅባኑቅ ባኑቅ ለወጥ የሚያስፈልጉ ቅመማ ቅመሞችም ሁሉ በየቦታቸው ሞልተው ተገኙ በዚያች ቀን ከቤት ባዶቃ የተገኝ አልነበረም እግዚኦ ሃርያም ይህንን ታላቅ ታምራይታ በመደነቅ ሰራተኛዋን ጠርታ ለመላእክት ለቃ ለቅዱስ ሚካኤል ባህል የሚሆነውን ምግብ ሁሉ እንድታዘጋጅ አዘዘቻት ይኸውም እግዚኦ በተማረከች በሁለተኛ ዓመት በመጋቢት 12 ቀን ነው ጸጋ ዛብም ከቤተ ክርስቲያን ተመልዞ ወደ ቤተ በገባ ጊዜ ሚስቱ የተመረጠ ልጃቸው ያደረገውን ታላቅ ታምር ነገረችው ጸጋ ዛብም ሰምቶ ልውል እግዚአብሔርን አመሰገነ እኛን ይቅር ብሎ ለወገኖቹ ድህነትን ያደረገ የእስራኤል ፈጣሪ ይክበር ይመስገን አለ ዳግመኛም ለእኔ ለኃጢአተኛው የማይገባኝ ሲሆን ይህንን ሁሉ ስላደረገልኝ አቤቱ ጌታዬ ምን ውረት ከፍላለው እያለ ካመሰገነ በኋላ ልጁን ተክለ ሃይማኖትን ልጄ ሆይ ሺህ ዓመት ኑርልኝ እያለ አንስቶ አቅፎ ሳመው በረሃብ ጊዜ ጥጋብ በጥም ጊዜ መጠጥ በመታረዝ ጊዜ ልብስ በችግር ጊዜ ብዕል በሐዘን ጊዜ ደስታ በመከራ ጊዜ መጠጊያው ሆነኸኛልና እንደዚህ ያለህ ልጅ ብዙ ዘመን ኖርልኝ አለው ህፃኑም ያን ጊዜ እኔስ ብዙ ዘመን እኖራለሁ አንተ ግን ከእኔ አስቀድመህ በሞት ትወሰዳለህ ብትሞትም ስለ ንጹህ ክህነትህ እግዚአብሔር ስለሚቀበለው እጣንህ ስለ መጽዋትህ የምትቀበለው ዋጋ የምትቀበለው ዋጋህ ይቆይሃል እኔ ግን ለጽኑ መዋጋ ተቀራለሁ የመዋጋውም ከስጋዊ ከደማዊ ሰው ከደማዊ ሰው ጋር አይደለም ከሰማይ በታች አለም ጽልመትን ከሚገዙ ከአጋነንት ጋር ነው እንጂ እያለ ብዙ ሚስጥር ነገረው እዚያም በኋላ ጸጋ ዛብና እግዚኦ ሀርያ ታላቅ ድግስ ደግሰው የመላእክት አለቃ የቅዱስ ምክያልን በዓል በደስታ ከበሩ ተጠርተው የተሰበሰቡት ብዙ ሰዎችም በዚህ የረሃብ ዘመን ይሄንም ሁሉ ምግብ ከየት አገኙ እያሉ እየተገረሙ በልተው ጠጥተው እየተደሰቱ ወደ ቤታቸው ሄዱ ጸጋዛብና እግዚኦ ሀሪያ የረሃቡ ዘመን እስኪ ያልፍ ድረስ ለሀገሩ ሰው ሁሉ ይህንን ዱቄት እየሰጡ ተቀመጡ ዱቄቱም እስከ ብዙ ዘመን ድረስ አላለቀም የአባታችን የተክለ ሃይማኖት ጾረታቸው በረከታቸው ቃል ኪዳናቸው በእኛ በአማላጅነታቸው በምንታመን በተዋሃዶ ልጆች ሁሉ ላይ አድሮብን ይኖር አሜን ቅዱስ አባታችን በዓላቶቻቸው እነዚህ ናቸው መጋቢት አራት ቀን ፅንሰታቸው ተሐሳስ 24 ቀን ልደታቸው ህዳር 24 ቀን ከ24ቱ ካህናት ሰማይ ጋር በሕይወተ ስጋ እያሉ የስላሴን መንበር ያጠኑበት ነው ነሐሴ 24 ቀን ረፍታቸው ነው ግንቦት 12 ቀን ፍልሰት አጽማቸው ነው ጥር አራት ቀን ደግሞ በጾለተ ብዛት አንድ እግራቸው የተሰበረበት ነው ነገር ግን የረፍታቸውን ቀን ይዞ በዚሁ በጥር ወር በ24 ከመነኮሰበት በዓላቸው ጋራ አብሮ ይከበራል ከመነኮሱበት በዓላቸው ጋራ አብሮ ይከበራል የቅዱስ አባታችን ረደት በረከታቸው ይደርብን በጸሎታቸውም ይማረን ሀገራችንን ከታዘዘ መቅዘፍት ከተቃጣ ማአት ይጠብቅልን አሜን ወስ ባህተለ እግዚአብሔር ወለ ድንግል ወለመስቀሉ መስቀሉ ክብር ይቆየን አሜን